ክቡራትና ክቡራን ውድ ተመልካቾቻችን የእሁድ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። ዛሬ እንግዲህ አሁን በሚመጣው ሳምንት በቀጣይ ሳምንት ማለት ነው ከነገ ወዲያ ማክሰኞ የሚደረግ አንድ ትልቅ የስዕል ኤግዚቢሽን አለና ስለዛ ነገር ቅድመ ጥቆማ ልንሰጣችሁ ቅድመ ዝግጅታቸው ምን ይመስላል የሚለውን ነገር ከሰዓሊው ጋር አጭር ቆይታ ልናደርግ የተዘጋጀበትን ቦታ ለመመልከትም እዚህ ተገኝተናል። እንግዲህ ያለ ነው ከላይ በደንብ አሳይቷችኋል ብዬ አስባለሁ። ሞደርን አርት ሙዚየም ገብረ ክርስቶስ ደስታ ይላልና እና በዚህ በትልቁ የገብረ ክርስቶስ ደስታ ማዕከል ውስጥ የተዘጋጀው የስዕል ኤግዚቢሽን ምን ይመስላል፣ ከማን ጋር ነው ቆይታ የማደርገው የሚለው ላስመለክታችሁ ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት ተጋብዛለሁ። በጣም ቆንጆ ስዕሎች እንዳሉ ሰምቻለሁ። እነዚህ ሁሉ ስዕሎች ታሽገው የመጡት የተሳሉትም የተሰሩትም አሜሪካን ሀገር ነው የሚባል ነገርም ሰምቻለሁ። እና እንዴት ነው ማለት ከዛ ወደዚህ ነው ኤግዚቢሽን ለማሳየት የተመጣው ማለት ነው የሚለው ነገር ጥያቄ ያጫረብኝ እና ያልተለመደ ነገር ስለሆነ ነው። ሁሉም ነገር እንግዲህ መልስ ታገኛላችሁ። ወደ ውስጥ ንግባ፣ አብራችሁ ይንግቡ። እንኳን ደህና መጣ። እንደምታየው የስዕል ኤግዚቢሽኑን ለማዘጋጀት ለማክሰኞ ዝግጁ ለማድረግ ደፋ ቀና እያልን ነው። በጣም ብዙ ስራዎች ተሰርተዋል። በጣም የሚገርም ሙዚየም ነው። የተሸከመውም ስም ከባድ ስም ነው። ይህን ስራ ያስቀምጠላችሁ አማረ ሰልፉ ይባላል። አማረ ሰልፉ ይባላለሁ፣ ሳሊ ነኝ። ከዛም በተጨማሪ በምኖርበት ሀገር አሜሪካ የስነ ጥበብ መምህር ነኝ። በሜሪላንድ ኢንስቲትዩት ኮሌጅ ኦፍ አርት አስተምራለሁኝ። እንዲሁም በማንጋሞሪ ኮሌጅ የስነ ጥበብ ትምህርት ክፍል አስተምራለሁኝ። ከዛ በተረፈ የሶስት ልጆች አባትና በጣም መልካም የሆነች ባለቤት ያለው ሳሊ ነው። ስታውሰበስበው ውስብስብ ይሆናል። ቀለል አርገባ የሆን ቁጥር ቀለል ይላል። ብዙ ጊዜ እንደዚህ ነገር ለምደናል አደለ? ለምሳሌ ወደ ኤግዚቢሽን ቦታዎች ስንሄድና ስንመለከት የተቀመጠው ስዕል እያየን ግን ሌላ ነገር እንፈልጋለን። የዛ አይነት ባህል አዳብረን ነው ያደግ ነው። ምናልባትም በርካታ ሙዚየሞች ውስጥ ሄደን ስዕል አለመጎብኘታችን ይሆናል፣ ወይም ባደግንበት ዘመን እንደዚህ አይነት የስዕል ትዕይንቶችን አይተን ስላላደግን ሳሌዎች ሲያወሩ ስላልሰማን ሊሆን ይችላል ያንን ሀሳብ የፈጠር ነው። እና ብዙ ጊዜ እንደዚህ አይነት ነገር ይገጥማል። ስዕሉ ጋር ትቀርብና ሌላ ነገር ማየት ትፈልጋለህ፣ ወይም ዛፉ ቤቱ ጋር የመጣው እዚህ ጋር ቤት አለ ወይ የሆነ ሰው ይታየኛል አይነት። በዚህኛው ግን ኤግዚቢሽን ሰውን እንዲያው የምጠይቀው በዛ አይነት መልኩ እንዳያው ነው። የስዕሉ ፍሬም ብቻ ወይም ስዕሉ የስዕሉ ግዝፈት ብቻ አስደስቶት ከተገኘ በጣም ደስ የሚል ነገር ነው። ወይም ያያት አንድ መስመር ተነስታ ያለቀችበትን ሂደት ተከትሎ አይቶ በጣም ደስ ብሎት የወጣ ሰው ካለ በጣም ያም ትልቅ ጉዳይ ነው። ወይም ደግሞ ሲመለከት ስዕሉ የፈጠረው ጥላ ግድግዳውን አይቶ ያ ጥያቄ ከጫረበት የሚገርም ጉዳይ ነው ማለት ነው። ከስዕሉም ውጭ መታሰብ ችሏል ማለት ነው። ያለበትን ቦታ ጥያቄ አስጨውበታል ማለት ነው። ያም ደስ የሚል ነገር ነው። ከዛ ግን ውጭ የሆነን ነገር ለማየት ራስህን አዘጋጅተህ መጠህ የምታይበት ሳይሆን በምታየው መጠን ጥያቄዎችን ስጠይቅ፣ ቅድም ያልኩ ስንጠይቅ ለምን የሚለውን ስትጠይቅ የሚመጡልን ስሜቶች በአግባቡ እንዲሁ ማስተናገድ ጥሩ ነው ብዬ አስባለሁ። ይሄ ኤግዚቢሽን ማክሰኞ እንዲከፈት ሲሆን እዚህ ጋር እኔን ታየኝ ይሆናል፣ ስራዎቹ ተሰቅለው ታይ ይሆናል እንጂ ከጀርባ በርካታ ሰዎች አሉ። ይሄ ኤግዚቢሽን እውን እንዲሆን ያደረጉ ከቅርብ ወዳጆቼ ጓደኞቼ ጀምረው እስከ ትላልቅ ሳሌዎች እዚህ ሀገር ላይ ያሉ እስከምንላቸው ድረስ አሉ፣ በአንድም በሌላም መልኩ።
ከዛ ተነስቼ ስመጣ ስሉን በስርዓት አሽጎ ሙያው በሚፈቅድለትና በሚጠይቀው መልኩ ደረጃውን በጠበቀ መልኩ እኔም በማላቀው ሁኔታ እንዲታሸግ ከማድረግ ጀምሮ ለሊቱን ሙሉ ሁለት ሶስት ቀን አብሮኝ አሽገው የላኩት የስል ባለሙያዎች እና ኪዩሬተር አንደኛው ደረጀ ይባላል። በጣም ጎበሳሌ ለሌላኛው ፍጹም ይባላል። አሁን ኪዩሬተር ነው እና ጎበሳሌ እነሱ ያን ባደርጉ እዚህ ጋር አይመጣም ስሉ ወይም ግዜ አይኖርም ነበር። እዚህ ከመጣ ደግሞ በኋላ ማሳያ ቦታ ስትፈልግ ህንጻ ስላለ ህንጻው ላይ ዝም ብላ አታረቅም ሂደት አለው። ያንንም እንዲሆን እጅግ ምናቀውና በሚያነሳቸው ነገሮች ሁሌ ነገሮችን የሚኮረክርና ትላልቅ ጥያቄዎችን የሚያነሳው ሳሊ በቀለ መኮንን በሚገርም መልኩ ይሄን ቦታ አመቻችቷልና ያለኔ ትልቅ ጉዳይ ነው። ከዛ ሲሰቀል ደግሞ ምን ሲል አሁን ማናቸው በርካታ ሰዎች አሉ። እነዛ ባሁን ኖሮ ይሄን ስል እንደዚህ ሆኖ አናየውም ነበር። የኔ ስራ ቢሆንም ግን እዚህ ደረጃ ሲመጣ ብዙ አለ። የኤግዚቢሽን የተዘጋጀው እዚህ ሀገር ላይ በርካታ ጊዜ በኋላ ስለሆነ መጥቼ ማሳየት የፈለኩት አንደኛው ዓላማ እስካሁን የሰራኋቸውን ስራዎች ከህዝብ ጋር ተገናኝቼ ለማውራት፣ ያም ሀሳብ ደግሞ የእኛ ታሪክ በሚል ሀሳብ ስር የተሰሩ ስዕሎች ስለሆኑ ያ የእኛ ታሪክ የሚለውን ሀሳብ ከብዙ ሰዎች ጋር ለመነጋገር ታስቦ የተዘጋጀ ኤግዚቢሽን ነው። የስዕል ኤግዚቢሽን የኔ ስራዎች ብቻ ያካተተ ነው። የስዕል ኤግዚቢሽኑ ላለፉት በርካታ ዓመታት የሰሯቸው የስዕል ስራዎች ናቸው። ላለፉት 5 እና 6 ዓመት ውስጥ ሰርቻ ያከማቸዋቸው የስዕል ስራዎች ናቸው። ስለዚህ የኔ የስዕል ኤግዚቢሽን ነው ማለት ነው። እነዚህ ስዕሎች በብዛት ሀሳብ ላይ መሰረት ተደርጎ የተሰሩ ናቸው። ያ ማለት ያንዳንዱ ስዕል ይዞ የመጣው ወይም የሚያቀርበው ቁም ነገር ወይም ሀሳብ ይኖራል። በይዘቱ አብስትራክት ልትለው ትችላለህ። አብስትራክት ግን ማለት የሆኑ ነገሮች ተደብቀው የማይታዩ ነገሮች አሉበት እና ያንን የማይታይ ነገር ፈልፍለህ የምታወጣበት አይነት ተብሎ ብዙ ጊዜ ለምደን የኖርነው አይነት ሀሳብ አይደለም። ቅድም እንዳልኩ ብዙ የምታያቸው ነገሮች በመስመሮች የተገለጹ ናቸው። ቁም ነገሩ የሆነው መስመሮቹ ምንን ሊገልጹ የተቀመጡ መስመሮች ናቸው ነው። የእኛ ታሪክ ብዬ ይህንን ኤግዚቢሽን ሳዘጋጅ የእኛ ታሪክ በነዛ መስመሮች መገለጽ የቻለ የሚችል ወይም በየቀኑ የምንኖራቸው ጉዳዮች ናቸው። እኔና አንተ መሀል ያሉ የማይታዩ ልዩነቶችን በእይታ መልኩ የተቀመጡበት የምናያቸው ግን ደግሞ ሁሌም በህይወታችን ውስጥ ተጽዕኖ ያላቸው መስመሮች ሊሆኑ ይችላሉ። ያም መስመር ደግሞ የኔና ያንተ የሚለውን ልዩነት የፈጠረ፣ የእነሱና የነ ከሌ የሚለውን የፈጠረ፣ የእኛና የነ ከሌ የሚለውን የፈጠረ ነው እና አሁን ብናወራ ለምሳሌ የኔና ያንተ ብል ይህንን ቦታ ብቻ አስበን ብናወራ ይህን የሚገልጽ ምንም አይነት አካላዊ የሆነ መስመር የለም ወይም የተቀመጠ አጥር የለም። ግን በእሳቤ ደረጃ ልንፈጥረው እንችላለን። አንተን ከኔ የሚለይ ሀሳባዊ መስመር ማምጣት እችላለሁ። ግን ያ ሀሳባዊ መስመር እጅግ በጣም ጠንካራ የሆነ እጅግ በጣም ብዙ ነገሮችን ውስጥ የያዘ ሊሆን ይችላል፣ አንተን ወደዛ ለመግፋት እኔን ወደዚህ ለማምጣት። ስለዚህም ነው እነዚህን መስመሮች ወደ እይታዊ ቋንቋ ለማምጣት ያሰብኩት እና ያደረኩት። ብዙ ጊዜ እነዚህ ነገሮችን ማወዳደር ከባድ ነው፣ በየትኛውም አይነት ዘርፍ ውስጥ፣ በየትኛውም አይነት ኑሮ ውስጥ። ለምሳሌ ታክሲ ስትሳፈር አይተህ እዛ ቦታ ላይ እኮ የተሻለው ታክሲ ነው ያለው ወይም እዚህ ቦታ ላይ የተሻለ የህዝብ መገልገያ ነው፣ እዛ ጋር ያለው በራሱ ዘመን በራሱ ታሪክ ውስጥ
ታሽቶ የመጣ ነው። እዚህ ጋር ያለው በዛ ሂደት ውስጥ ይያልፈ ያለ ነው እና ለኔ ማነጻጸር ይከብደኛል። ቁም ነገሩ ነው ብዬ ማስበው ያለህን ነገር በምን መልኩ እየተጠቀምክበት ነው። ስለ ኤግዚቢሽን ለማሳየት በርግጥም እንደዚህ አይነት ቦታዎችን መፍጠር አስፈልጊ ሊሆን ይችላል ስራዎችን ለማቅረብ። ግን እነዚህ ቦታዎች መኖራቸው የስዕል መታየት ለስዕል መታየት ብቻኛ ማራጭ መሆን አይችልም። ምናልባት የቦታ ባይኖር ውጭ ላይ ማድረግ ይችላለሁ ስራዎችን። በዛው ልክ ተመልካቾቼ የኔን ሐሳብ ተረድተው ባይረዱትም የራሳቸውን ጥያቄ ጠይቀው መሄድ ይችላሉ። ምናልባትም አሁንኛው ዘመን ላይ ካየ ባህላዊ ከሆነው ቦታ እየወጣ ነው ያለው ብዙ ነገር። የሙዚየም ስትል ስዕል በሙዚየም ውስጥ ብቻ የሚገደብበት ዘመን አይደለም። ምናልባት የፀሐይ ብርሃንና ጥላን ፈልጌ ውጭ የሆነ ነገር ማኖር ሊኖርብኝ ይችላል። ስለዚህ ጋለሪ ለአንድ የስነ ጥበብ ውጤት መታያ ብቻኛ ቦታ አይደለም፣ ውጭም አለ ማለት ነው። ስለዚህ እንደ ሰዓሊ ስራዎች ቢኖሩና ብትሰራ ጋለሪ ስለሌለ ሀገሬ ላይ በጣም ጥሩ ጋለሪ ስለሌለ ስራዎችን አላሳይም ብለህ ልትቀመጥ አይገባም። ባገኘው አጋጣሚ እና በተቻለ መጠን ሁሉ ስራዎችን ብታወጣና ከህዝብ ጋር ብታወራ ብትገናኝ ትልቁ ፋይዳ እዛ ላይ ነው ያለው። ለእኔ ይህን ቦታ መጠቀም መቻሌ በጣም ትልቅ ነገር ነው። እርግጥ ነው ከዛ አስጭኜ ስመጣ ብዙ ነገር ውስጥ አልፎ ነው ስዕሎቹ የመጡት። ከማሸግ ጀምሮ ከጉምሩክ እስከ ማለፍ ብዙ ታሪክ ነበረው። ያን ብለህ ስትል ተረጋግተው ተቀምጠው ከተመልካች ጋር በደንብ ማውራት የምትችልበት ቦታ ላይ መሆናቸው ደስተኛ ነኝ። ግን ደግሞ ሁሌም ይሄ መታሰብ የለበትም። አማራጭ ቦታዎች ቢኖሩ ልታረግ ትችላለህ። ሌላው ግን ደግሞ ያለህን መጠቀም መቻል ትልቅ ነገር ነው። እዛ ጋ ያለውን ባመጣለህ ምናልባት በጣም ችግር ሊሆን ይችላል። እዛ ጋ ያለው ራሱን የቻለ ሂደት ይዞ የመጣ ነው። እዚህ ጋር ደግሞ ያለን ባለው መልኩ አለ እና እሱን መጠቀም መቻል፣ ካልሆነም ደግሞ ከሱ ውጭ ሌሎች አማራጮችን መፈለግ፣ ምናልባት ስዕልን እንድትሰራ ከተመልካቾች ጋር እንድትገናኝም ያደርጋል። በዚህ ስዕል ኤግዚቢሽን ላይ የሚመጡት ተመልካቾች በሙሉ የክብር እንግዳዎች ናቸው። ምናልባት ማድረግ ያልፈለግኩት ነገር ቢኖር መክፈቻው ቀን የክብር እንግዳ የሚባል አንድ ሰውና ሌላው ተመልካች የሚባል ልዩነት የተፈጠረበት ትዕይንት ሳይሆን የሚመጣው የትኛውም ሰው የክብር እንግዳ ሆኖ የሚያይበት ሁኔታ ስለሆነ መፍጠር የፈለግኩት ማንም ሰው ተመልካች ሆኖ የሆነ ግን ሰው ክብር እንግዳ የሚሆንበት ስላልሆነ ሁሉም የክብር እንግዳዎቼ ናቸው። ለዛም እንዲሆን የተደረገው ከቀኑ 10 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ ማንም ሰው በፈለገው ሰዓት ላይ ቢመጣ ገብቶ የስዕል ስራዎቹን አይቶ እኔ ያሰብኩትን ተገንዝቦ ብቻ ሳይሆን ባየው ልክ ጥያቄ ጠይቆ የሚወጣበት አጋጣሚ ለመፍጠር ነው። ይሄም ደግሞ ሲሆን ዘመኑ ያለንበት አስቸጋሪ በመሆኑ ከበሽታም አኳያ ካለው ችግር አኳያ ርቀታችንን ጠብቀን ስዕሎቹን እንድንጎበኝ በምንገባበት ሰዓት የተዘጋጁትን የእጅ ማጽጃ ተጠቅመን በዚህም ላይ ደግሞ የፊት መሸፈኛ አድርገን ስዕሎቹ እንድናይ እጋብዛለሁ። ብዙዎቹ የምታያቸው ስራዎች በአንድ ሀሳብ ላይ የሚያጠነጥኑ ናቸው። አሁን ስገልጽልህ የነበረው የስዕሉ አጠቃላይ የትዕይንቱ ርዕስ የእኛ ታሪክ የሚል ነው። ግን በዛ በእኛ ታሪክ ውስጥ ብዙ ጉዳዮች አሉ። አይነት እያንዳንዱ ስዕል ትርጉም ይሄ ነው ብዬ መንገር የሚያስችለኝ አይደለም። ምክንያቱም ዋናው ትልቁን ሀሳብ ይዘው የተቀመጡ ስለሆነ ቅድም ያልኩ ማናቸው ግን በጣም ቀን ተቀን ህይወታችን ላይ ተጽዕኖ የሚያሳድሩ መስመሮች አሉ። ከዚህ ወጠ ስትሄድ የምታልፋቸው በርካታ የቀበሌ መስመሮች አሉ፣ የወረዳ መስመሮች አሉ፣ የቢሮ መስመሮች አሉ። እንዲህ እና በዛ ሰዓት ውስጥ ህጎች ይቀየራሉ፣
ብዙ ድርጊቶች ይፈጸማሉ። እነዛን ነው ወደ እይታዊ ቋንቋ የተቀየሩት። ስለዚህም ይሄኛው ማለት ይሄንን ጉዳይ ለመግለጽ ነው የሚል አይደለም። እርግጥ ነው እነዚህ ስራዎች ሲሰሩ ይዘው የተቀመጡት ዋና ሐሳብ አለ። የኛ ታሪክ የሚለው አንድ ጉዳይ ቢሆንም ያንዳንዱም የሚያነሳበት ነገር አለ። ለምሳሌ እዛ ጋ ስዕሉን ብታይ ፍጹም ከቀለም ረገድ ምታያቸው ሞቅ ያሉ ቀለማት የሚሆኑ ሌሎች ቀለሞች ምታይበት ሁኔታ አይደለም። እነዛም ምክንያቶች ነበሩት። በተቻለ መጠን ቀለም አልባ ባይሆን እንኳን ቀለሙን ዝቅ ማድረግ ነበር የተፈለገው ሲሰራ። ያም ምክንያቶች ከነበረኝ ልምድ አኳያ ነው። ከዚህ በፊት ወደ ሌላ ቦታ በሄድኩ ሰዓት ከዚህ ሀገር ከሄድኩ በኋላ ካለሁበት ከሚመችህ ከምታውቀው ቦታ ነው ተነስተህ ወደማታውቀው እርግጠኛ ወዳልሆንክበት ቦታ የምትሄደው እና በዛ ውስጥ ብዙ ነገሮችን ይዘህ ትሄዳለህ። ግን እዛ ቦታ ላይ በትክክል ትገጥማለህ ወይ ነው መስለህ ትኖራለህ ወይ ነው ጥያቄው። ከዛ እንደ ሰው ትሆንና ግን ደግሞ ጥቁር ነህ፣ ቀለምህ አንተን ማንነትን ይገልጻል። በዛ ማንነት ውስጥ ደግሞ የኔና የሱ የሚል ነገር አለ። ነጭ በሆነ ቦታ ላይ አንድ ጥቁር መስመር ብታሰምር የሚታየው ያ መስመር ነው። ነጭ መስመር ላይ ነጭ ብትጨምር ምንም አይታይም። ወይም ጥቁር መስመር ላይ ጥቁር፣ ወይም ጥቁር ቦታ ላይ ጥቁር ብታረግ አይታይም። ግን ነጭ የሆነ ቦታ ላይ በጥቁር ብታረግ የመጋነን የመታየት ጉዳይ አለው። ሶ ያ የኔ ታሪክ ነው የሚሆነው። ግን የኔ ብቻም ታሪክ አይደለም፣ የብዙ ሰዎች ታሪክም ሊሆን ይችላል። ይህን ስስል እና እነዚህ መስመሮች ሳመጣ እንዲገልጽልኝ የፈለግኩት ነገር አሁን ያልኩህን ነው። አዲስ በያዝከው ወይም አዲስ በሄድክበት ቦታ ላይ ያንተ ማንነት ብዙ ነገሮች ይገለጻል እና ያ ደግሞ መገለጫ ያንተ የሚል ነገር አሰጥቷል፣ የእሱ የሚል ነገር አሰጥቷል፣ የኔ የሚል ነገር ፈጥሯል። በቀለምህ ልትለይ ትችላለህ። አንድ ትልቅ ነገር ውስጥ አለ። ከዛም ሲቀጥል ደግሞ መጤነ ሁለተኛ መስመር ውስጥ አለ የሚለይ ጥቁርነትህ በራሱ ለይቶሃል። ከዛ መጤነትህ ደግሞ ሌላ እና እንደው በጣም ለመበተን ሳይሆን ሲሉን እነዚህን አሁን የምናወራቸውን ወደ እይታ ቋንቋ ብታስባቸው ያ ነው ትልቁ ይዘት አለ። ሸራው የተቀመጠበት ቦታ አለ። ሁሉን ሰብስቦ ያዛለ ትልቅ መስመር አለ። ትልቅ ቦታ ይዞ የተቀመጠ አለ። እዛ ውስጥ ጥቃቅን መስመሮች አሉ። ጥቃቅን ጉዳዮችን ይዞ የተቀመጡ እና ጥቃቅኖቹ በትላልቆቹ ተገዥነት ታለ። በትላልቆቹ መስመሮች ያዟቸው ቦታዎች በሌሎች ትላልቆች፣ ግን በመጨረሻ የምታየው አጠቃላይ የስዕሉን ሸራ ነው ወይም ይዞት የተቀመጠውን ነው። እና ይሄ እኛ ታሪክ ነው። ሁሉም ባደረስክበት ሂደት ውስጥ በአንድም ይሁን በሌላ መልኩ ብዙ አስተዋጽኦ አድርጎልሃል ወይም አድርጎልኛል። አይተ ከማታውቀው ሰዓሊ አስተምሮ አሰልጥኖ እስካወጣ ሰዓሊ ድረስ እኔን ቀርጾኛል ብዬ አስባለሁኝ። ያ ማለት ግን የዛ ሰው እይታ የኔን ቀጣይ መስመር ወይም የኔን ቀጣይ ሂደት የሚወስን ነው ብዬ አላስብም፣ እውነት ለመናገር። ምክንያቱም ሁላችንም የየራሳችን እይታ አለን እና አንድ ሰዓሊ መጥቶ ይሄንን ፍጹም በማይሆን መልኩ ወይም በገባው መልኩ አይቶ ሊተች ይችላል። በጣም ጤነኛ ሂደት ነው። የሆነው ደግሞ መጥቶ ፍጹም አድንቆ ደስ ብሎት ሊሄድ ይችላል። ያም ፍጹም ጤነኛ ሀሳብ ነው። ያ ማለት ግን ያንተን አስተሳሰብ የሚያቀጭጭ ወይም እንትን አይደለም፣ በጣም የሚገነባ ነው። እና ለዛም ነው እከሌ ልልህም አልችለው። ምክንያቱም በብዙ ሰዎች ስዕል ተምሮ ስዕል አውቆ ካሰለጠነን ጀምሮ ሰፈር ውስጥ ስዕል ስትሰራ በአጋጣሚ መጦ አይቶ ይህን ነገር ለምን እንደዚህ አላረክም ብሎ እስከነገረ ምንም ስዕል አይቶ እስከማያውቀው ሰው ድረስ በአንተ ሂደት ውስጥ አስተዋጽኦ አለው እና ይሄ ነው ለማለት ይከብደኛል።
ነው የሚገኘው በየገብረ ክርስቶስ ማከል የሚባለው ውስጥ የዘመናዊ ስነ ጥበብ ሙዚየም ውስጥ ነው ይሄ የስዕል ትዕይንት የተዘጋጀው። ከቀኑ 10 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ በየትኛውም ሰዓት ክፍት ስለሆነ መጣችሁ እንድትጎበኙና በሐሳብ ዙሪያ እንድንወያይ ባክፕሮት ተጋብዛችኋል። እዚህ ስራዎች ውስጥ የሚታዩት ነገሮች እኔ ያሰብኳቸው በተለይም ደግሞ እኔ የጠየኳቸው ጥያቄዎች ናቸው ያሉት። ተመልካቹ ሲመጣ ባየው ልክ እንዲጠይቅና የራሱን ነገር ይዞ እንዲሄድ እንጂ እኔ ያሰብኳቸውን ሙሉ ነገሮች ወስዶ እንዲሄድ አይደለም። ለዛም ነው የስል ትልቁ ነገር ብዬ ማስበው ተመልካቹ ባየው ልክ ተገንዝቦ ብቻለም ደግሞ ጠይቆ ቢሄድ ግን ያ ጥያቄ መልስ የሚፈጠር ኋላ ላይ ሳይሆን ጥያቄ ማንሳቱ ብቻ በቂ እንደሆነ አስባለሁ። በዛም ሂደት ውስጥ ነው ያለፍኩት። የሰራኋቸው ስራዎች በሙሉ በጥያቄ ተሞሉ ናቸው። ለየትኛውም ግን ጥያቄ መልስ የሚሰጡ አይደሉም። መልስ በሰጠ ሰዓት ምናልባት ስልታቆም ይሆናል። ግን እነዚህን ስራዎች በሙሉ እንዲሰሩ ሲሆኑ ጥያቄዎች ስለመጡ ነው። ምናልባትም ተመልካቾች በሚመጡ ሰዓት የኢንስታሌሽን ስራ አለ። በፊደሎች የተሞላ ግድግዳ ይኖራል። ያን ተመልካቹ ራሱ መጥቶ እነዛን ፊደሎች በማንቀሳቀስና ቦታ በመቀየር አንድ አረፍተ ነገር ወይም አንድ ትርጉም የሚፈጥርበት ነው። ያን ትርጉም ለሆኑ ደቂቃዎች ሊቀመጥ ይችላል። ሌላኛው ተመልካች መጣና ደግሞ ሌላ ቃል መፍጠር፣ ሌላ ቋንቋ ወይም ሌላ አረፍተ ነገር ለመፍጠር ነዛን ፊደሎች ያወጣ ሌላ ትርጉም ነው የሚፈጥረው። በዚህ ውስጥ የሚነሱ ትርጉም ማሳጣትና ትርጉም የመፍጠር ሂደት አለ። ያን ሰው እንዲጠይቅ ፈልጋለሁ። ከራስ ህይወት ጋር እንዲያው ፈልጋለሁ። ከዘመኑ ጋር እንዲያስተሳስረውና እንዲያው እንዲጠይቅ ፈልጋለሁ። ትርጉም መፍጠር ማለት ምን ማለት እንደሆነ ወይም ትርጉም ማሳጣት ማለት ምን ማለት እንደሆነ። ትርጉም ደግሞ ሁሌም ቋሚ አይደለም፣ በጣም ጊዜያዊ ነው የሚሆነው። በዛም ሂደት ውስጥ ይሄ ቅድም ያወራናቸው እኔና አንተ የሚለውን ጉዳይ በምን መልኩ ማየት እንደምችል የሚጠይቅበት በጣም እኔም የምወደው የስዕል ስራ ነው የኢንስታሌሽን። ያንን መጣው የሚነካኩትና የሚቀያይሩት ይሆናል። በዛም ውስጥ ደግሞ የሚማሩት ብዙ ጊዜ ለመድ ነው ሰዓሊ አለ፣ ስዕል አለ እና ተመልካች አለ። ተመልካች ሆነን ስናይ ብዙ ጊዜ የሚታሰበው ስዕልን ከሆነ ርቀት ብቻ እንድታይ እንጂ እንድትነካው አይፈቀድም። መንካት ነውር ነው ወይም ደግሞ ህገወጥ ይሆናል ሁሉ። ሶ ያ ስዕል ተመልካቹን ያገላል ይሆን ያህል። አሁን በነገርኩ የኢንስታሌሽን ስራው ግን ሳያሊው ያን ስራ ቢፈጥርም እንኳን ተመልካቹ የራሱን ነገር የሚሰራበት ስለሆነ ተመልካቹም የስዕሉ አንድ አካል ነው ማለት ነው። ለዛ ትርጉም መፍጠር የተመልካቹን ማስተዋጽኦ ይፈልጋል ማለት ነው። ስለዚህ ተመልካች ብቻ ሳይሆን በዛ ሂደት ውስጥም ፈጣሪ ነው የሚሆነውና የተሻለ ብዙ ነገር የሚጠየቅበት እንደሚሆን አስባለሁ። በዛም ደግሞ ተመልካቹ መጥቶ እንዲመለከት እንጋብዛለን።